አዲስ ጌታ መቀበል የምትፈልጉ ሰዎችና ከዚህ በፊት በጌታ ቤት የነበራችሁ ግን በአንዳንድ ኮንዲሽን የተከማችሁ ሰዎች ዛሬ እመለሳለሁ ጸልይልኝ ምትሉ ሰዎች ባላችሁ ቦታ ላይ ብትነሱ መጸለይ ፈልጋለሁ። ቃሉ የኔ ነው። ሐሳም ተርጅቻለሁ። እርግጠኛ ሆኜ የምናገረው ይሄ ቀን የኔ ቀን ነው። ሐዋርያው ጸልይልኝ ምትሉ ሰዎች ካላችሁ ቶሎ ቶሎ ባላችሁ ቦታ ብትነሱ መጸለይ ፈልጋለሁ። ቁሙ እስቲ ባላችሁ ቦታ። እኛ ደስ ያለን እጆቻችን ያጨበጨበን ኑ ወደዚህ ነገ እስቲ አሳልፋችሁ ኑ ነገ ኑ ወደዚህ አሳልፋችሁ አሳልፋችሁ ኑ እዚህ ጋር ሁላችሁ ያጨበጨበ ኑ ነገ መጸለይ ፈልጋለሁ። ጉባኤ ያጨበጨበን አዎ ያጨበጨበን ነው ሁላችሁ ደስ ያለን ኑ ወደዚህ እስቲ። በርካታ ሰዎች የመጡ ነው። ጌታ ይባረክ። የጨለማ መንፈስ ይመታል። ያጨበጨበ ደስ ያለ ኑ እስቲ ወደዚህ። ያጨበጨበ ነው አሳልፋችሁ ያጨበጨበ አሳልፋችሁ እሰይ ኢየሱስ ጌታ ነው። ጉባኤ ሁሉ ያጨበጭባል። አንሳነ ኢየሱስ አይልም። እናንተ እንኳን ደስ አላችሁ። በህይወታችሁ ምርጥ ቀን ይሄ ቀን ይሆናል። እናንተ አሸናፊዎች ናችሁ። እዚ ሁለት እጃችሁ ከፍ አድርጉ። ሁለት እጆቻችሁ ከዛ እኔ ምለው ብሉ ከኔ ጋር እግዚአብሔር ሆይ ብሉ። እስቲ ስሜ ይባረክ። እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ። ከዛሬ ጀምሮ ዓለምን ክጃለሁ፣ ሰይጣንም ክጃለሁ። በቤቴ ይኖራለሁ። ከዚህ በኋላ ላንተ ብቻ እኖራለሁ። በማውቅም ባለማውቅም የሰራሁትን የተኛው ኃጢአቴን የተኛው ድካሜን ይቅር በለኝ። ከዚህ በኋላ ቻንስ ከሰጠኸኝ ይቅር ካልከኝ ጸጋ ካበዛህልኝ በቀረኝ ዘመን አንተን ብቻ አገለግላለሁ። ስምህንም በሕይወት መዝገብ መዝግብልኝ በጌታ በኢየሱስ ምልሲ አሜን ብለሰነ። ጉባኤ ድጋሜ ለጌታ ክብር ያመጣል። ሃሌሉያ። እስያ እንዲያ አርጉሲ ጆቻቹ አርጉሲ በራሳችሁ ላይ የተኛው ጨለማ ይመጣ፣ ክፉ ሁሉ ይነሳ፣ ቤታችሁ አይያዝም፣ ጨለማ አያገኛችሁም፣ ሁሉ ያማረ ይሆናል። እናንተ ከዛሬ ጀምሮ ገና በሰዎቻችን ትወርሳላችሁ። በእናንተ ምገን ወንጌል በኃይል ይሄዳል። ተራ ቦታ ላይ አትገኙም። ወደ ኋላ የምትገመቱ ሁሉ ይበጠስ፣ በኢየሱስም ሆኖላችኋል። በጌታ በኢየሱስም አሜን ሃሌሉያን።